የኢትዮጵያ አየር መንገድ የተመሰረተው የዛሬ 60 ዓመት በውጭ ዜጎች ነበረ። በአሜሪካን ቲደብሊውኤ የመጨረሻው የቲደብሊውኤ ማኔጅመንት ሰው ከኢትዮጵያ ከወጣ 34 ዓመታት ሆኖታል። ከዛ ወዲህ በዛም ጊዜ እነሱም ባሉበት ጊዜ ይበልጡን የሚሰራው የኢትዮጵያዊው የኢትዮጵያ አየር መንገድ ሰራተኛ ነው። ታግሎ ተምሮ ኃላፊነትን ተረክቦ አየር መንገድን ተሸክሞ ለዚህ ያደረሱ በሕይወትም ያሉ በሕይወትም የሌሉ ሰዎች አሉ። አሁንም ደግሞ አዲሱን ትውልድ ከነሱ ተረክቦ አየር መንገዱን እንደነሱ በመውደድ ለአየር መንገዱ ቅድሚያ ከራስ በላይ ቅድሚያ በመስጠት አየር መንገዱን እንደገና ደግፎ ወደ ሌላ ደረጃ ለማድረስ እየተዘጋጀ ነው። የኢትዮጵያ አየር መንገድ ከሌላው የአፍሪካ አየር መንገድ ጋር የሚለይበት አንዱ ትልቁ ነገር የራሱ ሰዎች የእኛ ቤት የእኛ ንብረት ብለው ስለሚሰሩ እና ያ የኃላፊነት ስሜት በጣም ስላለ ያ የኃላፊነት ስሜት እንዳይጠፋ አሁን ያለነው ደግሞ ያ እንዲንጸባረቅና እንዲቀጥል ማድረግ ይኖርብናል። በዚህም በኩል አንዳንድ ስራዎችን እየሰራን ነው። ተስፋ የሚሰጠው የኢትዮጵያ አየር መንገድን የቆየነው ሰዎች የድሮውን እያየን ብንሄድም አዳዲሶቹ ደግሞ በአዲስ ጉልበት፣ በአዲስ ብልሃት፣ በአዲስ እውቀት አየር መንገዱን እየደገፉ ናቸው። አሰራራቸውን በጣም ጥሩ ነው። ስለዚህ እኔ እንደማስበው ኢትዮጵያ አየር መንገድ ለመቀጠል ያለው እድል በጣም ከፍ ያለ ነው። ደግሞም በሌላ በኩል መንገደኞቻችን ከየተለያየ ዓለም ቢሆንም አንዳንድ ቦታ የምንሄደው ኢትዮጵያኖች አሉ ብለን ነው። ለምሳሌ እኛ ዋሽንግተን በመብረር የጀመርነው ይበልጡን ተስፋ አድርገን ድጋፍም ይኖረናል ብለን የመጣ ነው ኢትዮጵያዊውን ነው። ሌላው ተጨማሪ ሆኖ ሊሄድ ይችላል። እዚህ ላይ ላመሰግን የምፈልገው አሜሪካን ውስጥ ያሉ ኢትዮጵያኖች አየር መንገዱን መንገድ አቆራርጠው መጥተው አየር መንገዱን ይዘው ወደ ኢትዮጵያ ይሄዳሉ። ይሄ ለአየር መንገዱ ያላቸውን ፍቅር የሚያሳይ ነው እና ወደ ሀገር በሌላም አየር መንገድ መሄድ ይችላሉ፣ ግን ለሀገሬ ልርዳ ብሎ ይህንን ስላደረጉ እኛንም ያበረታታናል። እኛም ደግሞ እግዚአብሔር ይስጥልን ማለት ይኖርብናል።